ከምን ልማት ስሮች በቆሎ ላይ ነው ልምድ የነበረ ናፋል ሰፊ ልምድ በቆሎ ላይ ነው ጤት ላይ ተላዩ ማሽላ ላይ ነው በተላይ ዝናብ አብቃይ ሆኖ አማራ አቆረባች አካባቢዎች ላይ ማሽላ ይመዝራት ልምድ ማለ በተላይ አዲሱ የምንለው ስንዴ ነው ማፊስ ስንዴ ማለት እና ሀገር ብቻ በውጭ ስንዴ የሚታወቀው እንደኛ ፈራካዊ ስንዴ በዋናነት የሚታወቀው ኦሮሚያ ነው ኦሮሚያ አካባቢ ያዩ ሰዎች ናቸው እንጂ ሌላ ሰው ስንዴ ሲባል በቃ ከውጭ ስንዴ ማለት ፈረንጅ የፈረንጅ በቃ ሀብት ብቻ ተዳርጎ ፈረንጅ ንብረት ተዳርጎ የሚወሰድበት ሁኔታ እና እዚህ ተዘርቶ ደርሶ ሰው ሲያይ በጣም ላለፈው ጊዜ ቁጭት የተያዘበት ነው። ላለፈው ለተቃጠሉት ጊዜያት ማለት ሚሊየንስ ሄክታር ሳሉ ያለማ በብዙ ሚሊየን ሄክታር ያለማ አለ። ትንሽ ነው እየለማ ያለው አዋሽ ብቻ ማለት ነው። አፋር አይደለም ኢትዮጵያ ማማቀብ ይችላል። አዋሽ ማለት ለእኛ ደግሞ እንደ መልካም አጋጣሚ ካሉም ማስተዳደሮች ካሉን ስድስት ዞኖች አራቱም ዞን አዋሽን ነው የሚያቋርጡ። ይህም ራሱ ትልቅ ጸጋ ነው ለእኛ ማለት እና በግብርና ኢንቨስትመንት፣ በእርሻ ኢንቨስትመንት፣ በላይቭ ስቶክ፣ በእንስሳት ሀብት ተለያዩ በጣም ትልቅ ቦታ ይችላል። ጋስም ጥሩ ጅምሮች አለ። አሁን ከስንዴ ጋር አሁን የጀመርነው በፊት ይሄ ሸፈራው የሚባለው ኒም የሚባለው ለጤላ ብቻ የሚያገለግሉ እንትኖች ነው ተለምዶ የነበሩ። በዚህ አመት ትኩረታችን ለምግብነት የሚያገለግሉ ላይ ልማት ፕሮግራም ላውንች ሲናደርግ አርባ ምንጭ ላይ ነበረ እንትን ያየነው ሙዝ ማለት አርባ ምንጭ አሁን ሁለተኛ አርባ ምንጭ ወይም አልፈል ማለት ነው። እውነት ለመናገር እዚህ አሁን ሙዝ በእኛ ደረጃ አሁን ኤክስፖርት ለማድረግ ፋብሪካ እስከ መቋቋም እያ አፋር ላይ ፋብሪካ ተቋቁሞ ሙዝን ኤክስፖርት የማድረግ በእርሻው፣ በዚሁ ደግሞ በሌማት ፕሮግራም የማገናኘት ስራ፣ በሌማት ፕሮግራሞች የማገናኘት ስራ እና ስንዴ ብቻውን ሳይሆን ከነበረው ከተለምዶ የእርሻ ልምድ ከፊል አርብቶ አደርነት ልምድ ወጣ ባለመልኩ ስራዎች እየተሰሩ ያለበት ሁኔታ ነው ያለው። በቱሪዝም ሀብት ከየትኛው ቦታ ገለጋል አካባቢ ጋር መወዳደር እንችላል። በሉሲ በለው፣ በርታሊ በለው፣ በሉ በዶቢ በለው፣ ባላሎባት በለው፣ እያንዳንዱ አካባቢ ዩኒክ ፊቸር ያለው የተለያየ በቃ ባህሪ ያለው አይነት የተለያየ መልክ ያለው ማግኘት አንዱ አካባቢ ከሌላ አካባቢ የተለያየ እና ለአንዳንዶቹ ኒው ፕላኔት ብሎ የሚገልጹበት ሁኔታ እስከ መፍጠር የሄዱበት ሁኔታ ነው። አበታላ ትውልድ ፕሮጀክት ፒኤም ፕሮጀክት አሁን የተጀመረ ያለ ትልቅ በቃ ነው። በጣም ከዚህ በፊት ኃይለ ሥላሴ ብቻ ነው ያቦታ አይቶት ቀደም ዛይነ ሥላሴ አይቶት ግን ወደ ስራ አልገባ። አሁን እንደ ሀገር አሁን በቅርቡ ሲጠናቀቅ ይጠናቀቃል ብለን ነው እና ሰው አብዛኛው ሰው ትንሽ በጣም ስራ የሚጠይቅ አካባቢ ነው ስራ ወደ ሴተ እና ይሄ በቱሪዝም ሀብት ትልቁ መሳቢያ ሴንተር እና ይሄ የሙቀት አካባቢ ነው። ያስፈራል አይነት ሳይሆን የማዝናኛ ቦታ ነው። መዝናኛ ነው፣ ጊዜ ማሳለፍ ነው፣ ጊዜም በአግባቡ የምንጠቀምበት አካባቢ ነው ብለው የሚመስሉበት ሁኔታዎች ይፈጠራል። በተለይ ትውልድ ፕሮጀክቱ አሁን የአካባቢን ይዘው ይወጣል። አሁን አካባቢ ምክንያቱም ዓለም አቀፍ እንግዶችን ማስተናገድ የሚችል ሆኖ ነው እየተሰራ ያለ። ዓለም አቀፍ እስካሁን ከተሰሩ
ገበታ ለሀገር ገበታ ለስካም ከተሰራ ፕሮጀክት የዘኛው የነዛን ፕሮጀክቶች ድምር ልምድ የሚያርፍበት ፕሮጀክት ዳርጎ ነው የሚወሰደው። የዙ ተጠቃሚ ሲሆን መንግስት ላይ ያለው ስሜት ስራቱ ላይ ያለው ስሜት በተጨባጭ አይቻለሁ። ስለዚህ በተለይ በተለይ የትናንቱ ጎርፍ አካባቢዎች ወደ ስንዴ የተቀየሩበት፣ የትናንቱ የጎርፍ አካባቢዎች ወደ ሙዝ፣ ወደ ሽንኩርት፣ ቲማቲም የተቀየሩበት ሁኔታ እና ይሄ የሚፈጥረው ስሜት ቀላል አይደለም። ህዝብርሰቡ ላይ ካለን ሀብት አንጻር ሚን ይህንስ የሚታረስ መሬት አንጻር ሲታይ አሁን ስለ መቶ ሺህ ውጭ አይደለም እያወራ ግን በዚሁ ከጀመር ማለት ነው ከጀመር ለራስ ለአፈር ሳይሆን ለሌላው ለዜጋው ማለት ነው። አጠቃላይ በግብርናም በማዕድንም በቱሪዝም ከበቂ በላይ ለአፈር የሀገርን የሚቀይር ነው።